ጠናስተልን ተመልካቾቻችን እንደምን አላችሁ? ይህ ሳምንታዊው የእይታ ዝግጅታችን ነው። የእይታ ዝግጅታችን እንሆ ጀምሯል። ነብዩ ተመልሳን ነኝ ከዋሽንግተን ዲሲ። ዛሬ ከEBS የእይታ ስቱዲዮ ወጣ ብዬ በመገኘው በዚህ በዋሽንግተን አካባቢ በሚገኝ አንድ ክሊኒክ ውስጥ ነው። በተለይም ሰሞኑ በተለያዩ የዜና አውታሮች እየተነገረ ያለውን የኢቦላ ጉዳይ ለመከታተል በተለያዩ አካባቢዎች ጎራ ያልኩኝ ለማነጋገር እየሞከርኩ ነበር። በዚህው አጋጣሚ በተለይም ባለፉት ተከታታይ ጊዜያቶች በተደጋጋሚ ተባባሪያችን ከሆኑት ዶክተር አሸናፊ ዋክቶላ ቢሮ ነው የምገኘው። ዶክተር አሸናፊን ወደ ኋላ አቀርባለሁ። በነገራችን ላይ ይህ የኢቦላ ጉዳይ እጅግ ያሳሰበና በተለይም በአሁኑ ሰዓት በተለይ በአሜሪካና በአውሮፓም በተለያዩ ቦታዎች እየተከሰተ ያለ ጉዳይ ሆኗል። አሳሳቢነቱ ከጊዜ ወደ ጊዜ እየጨመረ ከመምጣቱ የተነሳ የእይታ ዝግጅታችን ዛሬም ትኩረት ሊያደርግበት ተገዷል። ጉዳዩን በድርድር ምንመለከትባቸው አንድ ሁለት ዝግጅቶች አሉ። በመጀመሪያ ያለበትን ሁኔታ የሚገልጽና በተለይ ሰሞኑን ከወጡ ዘገባዎች ተነስተን ትንሽ መረጃዎችን እንሰጣቸዋለን። ከዛም ዶክተር አሸናፊ ጋር ደግሞ በተለይ ከዚህ ጋር የተያያዙ ችግሮችን አንስተን አጠር ያለ ውይይት እናደርጋለን። ይህንን አስከትለን ደግሞ ሌላ ዝግጅትም እንዲሁ የእይታ ዝግጅታችን ትኩረት ያደርገበታል። ወደ ኋላ አስተዋውቃቸዋለሁ። ለማንኛውም አብራችሁ እንድትቆዩ ጋብዛለሁ። መልካም በአፍሪካ በስተምዕራብ በሚገኙ አምስት ሀገራት ቀስ በቀስ የተስፋፋው ኢቦላ ወረርሽኝ ወደ አሜሪካ መሻገሩ ነው የተሰማው። ሰሞኑን የአሜሪካና ሌሎችም ዓለም አቀፍ ሚዲያዎች ትኩረት አድርገውበት ሰንብተዋል። ይህ በሽታ ወደ አውሮፓም እንዳይዛመት በእጅጉ ተሰግቷል። በዚህ ሳምንት ስፔን ውስጥ በኢቦላ ተዋሲ መያዛቸው የተነገሩ በሕክምና እርዳታ ተግባር ላይ ከተሰማሩ የሕክምና ባለሙያዎች ውስጥ አንዲት ነርስ መታመሟ ተነግሯል። ከወደ ዩጋንዳ ደግሞ እንደ ኢቦላ ገዳይነቱ የተነገረለት ማምቦርግ የተሰኘ ተዋሲ ወረርሽኝ ተቀስቅሷል እየተባለ ነው። ጉዳዩ እጅግ አሳሳቢና አስደንጋጭ ነው። ጊኒ ውስጥ ባለፈው የካቲት ወር ገደማ ሲነሳ የተዋሲው ገዳይነት ባለመረዳት በጊኒ ገጠራማ አካባቢዎች በርካቶች እንደዋዛ አልፈዋል። በአጠቃላይ እንደ ዓለም ጤና ድርጅት መረጃ ከሆነ በበሽታው ከታወቀው 1157 ሰዎች መለከፋቸው ወደ 710 የሚደርሱ እንደሞቱ ነው የሚነገረው። Let them come and take them from here because we are afraid. ላይቤሪያ እንደ ጊኒ ከተጠቁት ሀገሮች ሌላዋ ስትሆን ወደ 2000 የሚደርሱ ሰዎች ሲሞቱ ወደ 3696 በተዋሲው ተይዘዋል። ሴራሊዮን ሌላዋ ተጠቂ ከመሆኗን በላይ ወደ 2304 ሰዎች ተይዘው 622 ሰዎችን አጣለች። ናይጄሪያ የወረርሽኙ ምንነት ከታወቀ በኋላም ቢሆን 20 ሰዎች በተዋሲው ተይዘዋል ተብሏል። 8ቱንም በሞት አጣለች። ይህን የዓለም ጤና ድርጅት ዘገባዎች ሰብስበን የተጠናከረው መረጃ ስንመለከት ግን በጥቅሉ ከ8033 ሰዎች በላይ ተይዘዋል። ወደ 3879 ሰዎች ህይወታቸው አልፏል ይለናል የዓለም ጤና ድርጅት። የሚያስደነግጠውና በተለይም ደግሞ የአሜሪካንን ከፍተኛ ትኩረት የሳበው ወደ አሜሪካ ግዛት የገባው የኢቦላ ወረርሽኝ በዚህ ባሳለፍነው ሳምንት ውስጥ መከሰቱ ነው። የአሜሪካ የጤና ማዕከል CDC ተዋሲው በቁጥጥር ስር ለማድረግ የሚያስችል ዝግጁነትም ብቃትም አለኝ ነው የሚለን። የአሜሪካ ፕሬዝዳንት ባራክ ኦባማ አብዛኛዎቹ ሀገራት ጠንካራ እርምጃ አለመውሰዳቸውን ጠቁመው ለዚህ ወረርሽኝ ዓለም አቀፍ ጥረትና ትብብር እንደሚያስፈልግ እንዲሁም ጥሪ እንዳደረጉ ነው የተሰማው። ባለፈው ሳምንት የ42 አመቱ የላይቤሪያ ዜጋ የሆነውና በዳላስ ነዋሪ የሆነው በሀገሩ ቆይቶ በተመለሰበት ወቅት በተሰማው ህመም በአቅራቢያው ማለትም በዳላስ ህክምና ጣቢያ ቢጓዝም የህመሙ ምክንያት እና ምንነት ሳይጣራ ወደ ቤቱ እንዲመለስ ተደርጓል። ይኸው ቶማስ ዱንካን የተባለው ላይቤሪያዊ ከጥቂት ቀናት በኋላ በኢቦላ መያዙ ተነግሯል።
ይህ በአሜሪካ ምድር የመጀመሪያ ህመም እንደሆነ የተነገረለት ሰው ከላይቤሪያ ከተመለሰ በኋላ በነበሩት ጥቂት ቀናት የተገናኛቸው ወደ 100 የሚደርሱ ሰዎች ደህንነትን ለማወቅ የአሜሪካ የጤና ማዕከል ጥረት እያደረገ ነው። ያሰሰም ነው በዚህ ምክንያት አሜሪካ የጤና አጠባበቅና በዚህ በሽታ ላይ የጤና ባለሙያዎች ያላቸው ግንዛቤና መረዳት ጥያቄ ውስጥ ወድቋል። የአሜሪካ ህዝብ በዚህ የመጀመሪያ ደረጃ እርዳታ ፈልጎ በሄደው ላይቤሪያዊ ህሙም ላይ መረዳት ተስኗቸው ወደ ቤቱ በነጻ የለቀቁትን በሽተኛ ጉዳይ አንገብግቧቸዋል። ስርጭቱን ስር ለማያዝ እንዳይቻል ያደረገ ከመሆኑም በላይ ህዝቡን በስጋት ላይ ጥሏል። ይህን ክፍተት ለመሙላት ፕሬዝዳንቱ በዚህ ሳምንት በሰጡት መግለጫ በመላው ሀገሪቱ ያሉ የህክምና ማዕከላት እንዲሁም ባለሙያዎች የበሽታው ምንነት ለመረዳት በቂ ጥበቃም ለማድረግ የሚያስችል እንቅስቃሴ ጀምረዋል። አልፎ ተርፎም በኤርፖርቶች ምርመራ ማካሄድ ተጀምሯል። በምዕራብ አፍሪካ ሀገሮችም ኤርፖርቶች ጭምር ወደ አሜሪካ የሚገቡ ሰዎች ተመርምረው እንዲገቡ ለማድረግ ዝግጅት መደረጉ ነው የተነገረው። አውሮፓም ተመሳሳይ ጥንቃቄ አድርጋለው ይያለች ነው። በሰሞኑ በዋሽንግተን የኢቦላ ሌላ የህመም ምልክት የታየበት ሰው ታይቷል ተብሎ በሃዋርድ ዩኒቨርሲቲ ህክምና ተሰጥቷል። የሆስፒታል በዚህ ሳምንት ከናይጄሪያ ቆይቶ በተመለሰ አንድ ሰው ላይ ታይቷል በተባለ የህመም ምልክት ምክንያት ነው ምርመራ የተደረገው። ይህ ዜና እስከተነገረበት ድረስ በዚህ በኢቦላ መያዙ ግን አልታወቀም። ነገር ግን አስፈላጊው ጥንቃቄ ተደርጎ ሰውየው ማስፈላጊው ጥንቃቄ ተሰጥቶት በተለይም ከሱ ጋር የተገናኙ ወደ 30 የሚደርሱ ሰዎች ቤተሰቦችንም ጨምሮ ምርመራ ተደርጎላቸው ተለቀዋል። ዓለም አቀፉ ማህበረሰብ ለዚህ የአፍሪካ ወረርሽኝ ፈጣን ምላሽ የተቀናጀ የጤና ጥበቃ ካልሰጠ ተጠቂዎች ቁጥር እስከ መጪው አጋማሽ መጪው ዓመት ማለት ነው 1.4 ሚሊዮን የሚደርስ ሰው ሊጠቃ እንደሚችል ተተንብዮአል። ሁነትነት ያለ መረጃ ነው በሰሞኑ በወጡ ዘገባዎች ላይ ተመልክቷል። በሽታው ከፍተኛ ትኩሳት ማስመለስ ማስቀመጥ እንዲሁም ከባድ የደም መፍሰስን የሚያስከትል አደገኛ መድኃኒት ያልተገኘለት ወረርሽኝ ነው። በዚሁ በምዕራብ አፍሪካ ተከስቶ ወደ ተለያዩ ስፍራዎች የተዘዋወረ ነው የተባለው ኤቦላ ለመከላከል ለመክታት ሀገሮች የየራሳቸው ጥረት ከማድረግ በተጨማሪ ዓለም አቀፍ የጤና ትብብርና ድጋፍ የሚያሻው ጉዳይ ሆኗል። የጊኒ ሴራሊዮን ላይቤሪያ መንገዶች ሟች አፍሪካውያን ሬሳ እየታዩበት ነው። ሰዎች ግንኙነታቸውን ከመቀነስ በላይ መተማመን አልቻሉም። የእስራኤል ቀንሷል። ኢኮኖሚ ላይ ጫና እየፈጠረ ነው። እንኳንስ ሆስፒታል ቁሳቁስ በበቂ በሌለበት አህጉር አፍሪካ ቀርቶ ያደጉትም ሀገሮችን አስክቷል። ይህ ጉዳይ ቀዳሚ ትኩረት ሊሰጠው የሚገባ ጉዳይ ነው። ዛሬም በዚህ ላይ ውይይት ይኖረናል። ተባባሪያችን ዶክተር አሸናፊ ዋቅጦላ በዚህ ጉዳይ ላይ ተጨማሪ መረጃዎችና ሰሞኑን በዓለም አቀፉ የጤና ማዕከላት የወጡት መረጃዎች መሰረት አድርገን አጠር ያለ ቆይታ እናደርጋለን። በዚህ መሸጋገሪያ ወደዛው እናመራለን። እንግዲህ ተመልካቾች እንደተከታተላችሁት በተለይ ባሁኑ ሰዓት ያለው ሁኔታ ይህን ይመስላል። የተለያዩ መረጃዎች እየወጡ ነው። ቀደም ሲል ያቀረብኳቸው መረጃዎች በተለይ በWHO እንዲሁም በዚህ በዓለም የጤና ማዕከል አማካኝነት የወጡ መረጃዎች ናቸው። እነዚህ መረጃዎች ከጊዜ ወደ ጊዜ የተለያየ መጥቷል። አስጊ የሆነ ከፍተኛ ህዝብን እልቂት ሊፈጠር የሚችል ችግሩ የሆነ እንደመጣ ነው ለመረዳት የሚቻለው። አንዳንድ ቪዲዮዎችን ለማየት ራሱ ይዘገንናል። በተለይም የበሽታው የመጨረሻው ደረጃ በሰዎች ላይ የሚያደርሰው ሁኔታ ለመመልከትም በጣም አዳጋች ነው። በተለይም ህፃናትና ሴቶች እንዲሁም ነፍሰ ጡሮችን ይህንን ቪዲዮ እንዲመለከቱ አይመከርም። ለዚህ ነው አንዳንድ ቪዲዮዎችን ለመጋረድ የሞከር ነው። ለማንኛውም ግን የበሽታው አስከፊነት የመጨረሻው ደረጃ ላይ ያለው ሁኔታ እንደው በሰው ልጅ ላይ ይደርሳል ወይም እንዲደርስ የማይፈቀድ ወይም የማይታሰብ ነው ተብሎ ማለት ይቻላል። ወረርሽኙ እንግዲህ በአየር የሚዛመት ባይሆንም በንክኪ የተዛመተ ብዙዎችን ሊጎዳ ሊደርስ የሚችል ነው። እንደሰማችሁት ደግሞ ዛሬ አሜሪካም ድረስ ዘልቋል። ይህ ድንበር የለሽ እየሆነ የመጣውና አሳሳቢ እየሆነ የመጣው ይህ የኢቦላ በሽታ እንዴት ይገታል? በተለይም እነዚህ ምዕራብ ሀገሮች ታላላቅ ሀገሮች በአሁን ሰዓት ወታደሮቻቸውን አሰልፈው በተለያዩ ሀገሮች ለመዝመት እየተዘጋጁ ነው። ይህ እንግዲህ ከሌላው ጦርነት በላይ አስጊ እንደሆነ የሚያሳይ ምልክት ነው። ለማንኛውም በጉዳዩ ላይ ተባባሪያችን ዶክተር አሸናፊ ዋቅቶላ ከዚህ ቀደምም በዚህ ጉዳይ ላይ እንዲሁ አንዳንድ ማብራሪያዎችን ሰጠን ጋብዣለሁ። ዛሬም ከኔ ጋር ነው ያለው፣ እሱ ቢሮ ነኝ ያለሁት ብያለሁ። ዶክተር አሸናፊ ጋር የምናደርገውን ቆይታ እንድትከታተሉ ጋብዛለሁ። በዚህ መሸጋገሪያ ወደዛ አመራለሁ።
የኢቦላ ቫይረስ በሽታ የተነሳው ወደ ቢጊኒ ውስጥ ወደ ዲሴምበር 13 አካባቢ ነበር 2013 ነገር ግን ለWHO የተገለጸው ማርች 23 ነው በኦፊሴል አሁን ያችን የሷ 6ኛ ወር የማርች 23 ማለት ነው ወይም 9ኛ ወር ወረሽኑ ከጀመረ ሴፕቴምበር 23 2014 ላይ ሁለት ጥናቶች ወጡ። ከዚህ በፊት ያሉት ትንተናዎች አንዳንዶቹ ለማረምም ጭምር ነው። አንደኛው በአሜሪካ የበሽታዎች ቁጥጥርና ክትትል ማዕከል CDC አንደኛው ደግሞ በWHO የዓለም ጤና ድርጅት የኢቦላ ምላሽ ቡድን ነው የወጣው። የኛው የኢቦላ ምላሽ ቡድን የወጣው በኒው ኢንግላንድ ጆርናል ኦፍ ሜዲሲን እጅግ በጣም በታወቀው ያኛው ደግሞ የሲዲሲ የወጣው በዊክሊ ሞርቢዲቲ ኤንድ ሞርታሊቲ ሪፖርት የሚሉት አለ በሱ በሳምንታዊ የበሽታዎችና የሞቶች ዘገባዎች ላይ ነው የወጣው አሁን እንግዲህ ከሁለቱን ለመላያስ ሳይሆን ከሁለቱ የተገኘው እንደው መረጃዎች እንትን ለማለት ለማቅረብ ምንድን ነው እስካሁን ከታሰበው ይበልጥ ነው ቁጥሩ ነው ተብሎ የሚገመተው አሁንም ያለው ወደፊትም የሚሆነው በተለይ በCDC በኩል በላይቤሪያ እና በሳይሬሎን ብቻ ጊኒን ሳይጨምር በሳይሬሎን ብቻ ያለው ነገር በቂ ምላሽ ካልተሰጠ በስተቀር አዳዲሶቹ ህመሞች በሽተኞች ቁጥር በየ 20 ቀኑ ደብል ያደረገ በየሚታየው እና ይሄ ግምት ብቻ ሄዶ በጃንዋሪ 15 ገደማ 1.4 ሚሊዮን ይደርሳል ብለው ነው ያወጡት እንግዲህ ይሄ ግምት ነው ይሄ ደግሞ በቂ ካልተ በቂ ዓለም አቀፉ ምላሽ በቂ ካልሆነ ነው ሌላው ነገር በሁለቱም የተነሳው ከስካውን ድረስ በዌስት አፍሪካው በምዕራብ ወረርሽኝ የሚሞተው ከተያዘውስ የሚሞተው ወደ 53% ገደማ ነው ተብሎ 53% ነው ተብሎ በዓለም ጤና ድርጅት በኩል የተገለጸውን እሱንም ታርሟል አይደለም 70% 70.8 እንግዲህ ወደ 71% በሙሉ ይሞታል ነው ተብሎ የታሰበው አሁን የዓለም የአሜሪካው ሁኔታ እና በስፔን የገባት የታመመችው ሴትዮዋ ሁኔታ ትኩረት እየተሰጠ በአንዳንድ እርምጃዎችን እየወሰዱ ነው በትንሽም ህዝቡን ለማረጋጋት ኢኮኖሚውን ለማረጋጋት ብለው አውሮፓና አሜሪካ የመስፋፋቱ እድል እጅግ ዘቀተኛ ነው እያሉ ናቸው ይሄ ትክክል ነው ምክንያቱም ለዘመናት ተዘጋይተውበታል የጤና ማዋቅራቸው ጠንካራ ነው እና በየሆስፒታሉ ቢመጣም እንግዲህ አሁን እስከምናቆ ድረስ ያለው ግምት ያ ነው ችግሩ የማይነሳው ግን ምን ይሆናል አንጎላ ቢገባ ኡጋንዳ ቢገባ ኢትዮጵያ ቢገባ የሚለው ነው እሱ ላይ ትኩረት አይደረግም ያው የያገሮቹ ዝግጅት አያረጉ ማለት አይደለም ግን የመራባዊ የዘና አውታሮች ያ የሚሆነው አይነግሩንም እኔ ሳስበው ሰገምተው በእውነት እንቅልፍ የሚነሳ ጉዳይ ነው እጅግ አደገኛ ሁኔታ ነው ዶክተር አሁን አንድ ነገር ስትል በተለይ አውሮፓውያን ሀገሮች እንዲሁም አሜሪካ በራሳቸው ደጃፍ በራሳቸው ሀገር ውስጥ በመግባቱ የተነሳ ከፍተኛ ትኩረት እንዳረጉበት ነው በርግጥ ምንረዳው የሚዲያ ትኩረቶችም ስቧል አስተውሳለው የአፍሪካ መሪዎች በዋሽንግተን በተገኙበት ጊዜ የሚዲያዎቹ አቅርቦት በጣም ነበር የሚያሳዝነው ምክንያቱም ወደዚህ ሀገር ለመግባት የላይቤሪያን ለምሳሌ ፕሬዝዳንት ሀገር ውስጥ ለመግባት
እንዴት ነው የሚችሉት የማይችሉት እንዴት ነው አፍሪካውያን መሪዎች ምን በሽታ ይዘውብን መጥ ሁሉ የተባለበት ጊዜ ነበር አሳዛኝ ነው ዛሬ ግን አቋርጦ መጥቶ አሜሪካንም ረግጧል በሽታው አሁን በሽታው ከዚህ ላይቤሪያዊ ዳላስ ውስጥ ከተገኘውና እሱ ግንኙነት ካረጋቸው ከመቶ ሰዎች በላይ ትሬስ ለማድረግ ወይንም ሰዎችን ለማግኘት እየተደረገ ያለው ጥረት እጅግ አድካሚ አስቸጋሪ እንደሆነ ነው እዚህ ዋሽንግተን ውስጥ የነበረውም ዜና እንደሱ ነው የሚለው ከወደ 30 ሰው ግንኙነት አድርጓል የህመም ምልክት እየታየበት ነው እንዴት ነው የተባለ በጣም አስጊና አስፈሪ ነበር እዚሁ ደጃፋችን ላይ ነው ይሄም ለማንኛውም ግን ጤነኛን ነጥሎ ህክምናና ጥበቃ ማድረግ በጣም አስቸጋሪ ይመስለኛል አሜሪካኖች አሁን ወታደር ልከው ሄሊኮፕተር ልከው ነጥለው ቦታም ማከሚያ ቦታ አድርገው ህክምና ባለሙያዎች የተለያዩ ግሎቮች ወይም የተለያዩ ሽፋኖች አድርገው ይህንን ሁሉ በሚደረግበት ሁኔታ ውስጥ ነው ያለውና ራሱ ተአምር ነው ራሱ ህክምና አሰጣጥ ሁኔታው ራሱ ሲታይ እንደዛም ሆኖ የህክምና ባለሙያዎችን እየጎዳ ነው ያለውና እንዴት ነው ይሄ ነገር እንደው ቀዳሚ የሆኑ ከዚህ ቀደም ማንስተናል አሁንም ህብረተሰባችን ሊያቀው ሊያስበው ይገባል ሳሙናና ውሃ ባጠረበት አፍሪካ ሀገር ውስጥ እንዴት አርገን ነው ይሄን ነገር ለመክታት ትንሽ ለመቀነስ የሰዎች የአኗኗር ሁኔታ እንዲለወጥ ምን ምንላቸው ነገሮች አሉ አንዳንድ ነጥቦችን ብና በሽታው እንግዲህ ካለፉት ልምዶች እንግዲህ ያለፉት የነበሩት የኢቦላ ቫይረስ ወረርሽኞች በታዩበት ጊዜ እንዶም ትልቁ ጋንዳ ነው የነበረው ትልቁ 425 ሰው የታዘበት የመጀመሪያ ትልቁ ዩጋንዳ ነው ከዚህ በፊት የነበረው ምንድነው እንዲያቆም የረዳው አንደኛ ቀድሞ በፍጥነት ማወቅ በሽታው ያ እንደሆነ ማወቅ እንግዲህ እዚህ ላይ አንድ የታወቀ አሜሪካን ቢመጣ እሷን በፍጥነት አልታወቀም ማለት ወደ ቤቱ ተርዞ ከዛ በኋላ አዎ ምክንያቱም በፍጥነት ታውቆ ሆስፒታል ቢገባ አንደኛ የሰውየው ማትረፍ ይችላል ሁለተኛ ወደ ሌላ የመተላለፉን ይቀንሳል ሁለተኛ የንክኪ ክትትል ማለት ኮንታክት ትሬስ የሚባለው እሱ ድሮዎቹ ላይ ይቀል ነበር ምክንያቱም አንድ መንደር ነው አሁን ከተማዎች በሚገባበት ጊዜ ባለፈው ውይይታችን ላይ አንስተነዋል እንዴት አድርጎ ነው ክትትል ሪሶርስ ያስፈልጋል ሁለተኛ ዕውቀቱም ያስፈልጋል ያጠኑ ሰዎች ይሄን ነገር መስራት አለባቸው ይሄ አንው ሁለተኛ የቅድም ያነሳው ነገር አለ የምታመሙ ሰዎች መገለልና በቂ ህክምና መደረግ ያንን ማግለያው ቦታ ያስፈልጋል ሆስፒታሎች ያስፈልጋል የጤና ባለሙያዎች ያስፈልጋሉ ያንን ባረኩ ቁጥር ደግሞ ጤና ባለሙያዎችም ይሞታሉ ያሳሉ ይሄ ያየው ነው በሁሉም ወረርሽኞቹ የኢቦላ ወረርሽኝ የታየ ነው የበሽታ መተላለፉ ቁጥጥር የሚባለው ማለት ዝም ብሎ ማግለል ብቻ አይደለም አንደኛ ወደ ሌላ እንዳይተላለፍ እነኛ ማግለያ ቦታዎቹ ራሳቸው ልዩ ክትትል ያስፈልጋቸዋል የጤና እንክብካቤ የሚሰጡ ሰዎች ወይም በሰዎች እንዳያዙ ማድረግ መቻል አለበት ይህንን ለማየት እስቲ እንደው አንድን ምሳሌ ልስጥ ሁለት ጥናቶች በሲዲሲ ላይ ነው የወጣው ይሄ አሉባልታ አይደለም እራሱ አንዱ ቫይረሱ እንደው ጠረጴዛ የነካ ቫይረስ ወይም በር ላይ ቢሆን ምን ያህል ይቆያል ከሰውነት ውጪ ብለን ሚሊዮን እናስበው እስከ 6 ቀን ሊቆይ ይችላል አንድ እሱ ነው ይሄ ማለት እንግዲህ ምን ማለት ነው በጣም አደገኛ ሁኔታ ነው እኔ ይሰቀጥጠኛል የመተላለፍ ችሎ መንገዱ ዝቅተኛ ነው ምናምን ብሎ ህዝቡንና ኢኮኖሚን ለማረጋጋት ብለው በጣም ታዋቂ ሰዎች ይሄንን ሲሉ በጣም ነው ይሰቀጥጠኝ የስፔኑን ሁኔታ ብናይ እርግጥ ሁለት ጊዜ ነው ክፍሎች ውስጥ አንደኛው ሟቹ ከላይብረሪ የገባቸው ያውም ዝም ብሎ መግባት አይደለም ሁሉንም ፕሮቶኮል አድርጋ ነው ግን እንደዛም ተይዛለች እና እጅግ አደገኛ ነው አሁን ባንዳንድ ሌላ ጥናቶች የሚያሳየው አለ ኡጋንዳ የተደረገ ጥናት ማግለያ ቦታ ላይ በቂት እንትን ከተደረገ አይተላለፍም የተደረጉ ነገሮች ከቃዎች ላይ አልታየም ያኮ ክፍሎቹ በቀን በየቀኑ በብሊች የታጠበ ክፍል እና ጥናቱ ከመደረጉ ከ6 ሰዓት በፊት በብሊች ተቀጠርጎ በ0.5% ከዛ በኋላ አይተላለፍም ብሎ ለሰው መንገር አይቻልም ናቹራል ስቴቱ ላይ
virus ውስጥ ብሎ መንገድ ተረበዛ ላይ በተለቀው ምን በትልስክ ምን ያህል ቆያን ነው ዋናው ጥያቄ ምክንያቱ ያ ነው እንደሱ እስከ 6 ሰዓት ሊቆይ ይችላል ስለዚህ እስከ 6 ቀን እስከ 6 ቀን ሊቆይ ስለሚችል ይሄ ሁሉ ግርግር ያን ሁሉ ስለሚያውቁ ነው የሚያደርጉት እና አሁን ይሄን ሁሉ ስላለት ሌላው ደግሞ በቀብር ስርዓት ምንም ላይ ደግሞ ሲገነዝ ምን ሲል ሌላዎቹም ነገሮች መነካካቱ ሁሉ ያ ሁሉ መቀየር አለበት ማለት ነው መንካት የሚባል ነገር አይኖርም እና ይሄንን ነኝ ነገሮች እርግጥ የሚዲያው ትኩረቱ ሁሉ ጊዜ እነሱ ካላቸው ያደጉ ሀገሮች ካላቸው ችግር ጋር ስለሚያዩት እና ሱ ላይ ነው ስፔን ጋር ሊሰራጭ ይችላል ወይ አሜሪካ ሊሰራጭ ይችላል እንግላንድ ይገባል ወይ ሊገባ ይችላል ግን ይሰራጫል ወይ እንደሌላው አይሰራጭም በብዛት የተወሰኑ ሰዎች ይዟቸዋል አደጋው ሌሎቹ ሀገሮች የአፍሪካ ሀገሮችም ነው ይሄ ደግሞ እዚህ ጉዳይ ለማድረግ አቋም ለመወሰድ ያለን ጊዜ ጠባብ ነው ከኤድስ መቼም ስለ ኤድስ ኤፒደሚክ አሁን ሁሉ ብዙ ትምርቶች እኮ አለን መጥፎም ጥሩም እንግዲህ ብዙ ያልተማርነው ያለ ብለውም ይችላል ምክንያቱም አንደኛ ለኢቦላ ቫይረስ የሰጠነው ምላሽ እጅግ የዘገየ ነው አሁን እንግዲህ ነቀነቀ ማለት ጀምሯል ግን ያው ሰዓት ዋናው ሰዓት አፈትልካለች ወይ የሚለው ጥያቄ ትልቅ ጥያቄ ነው ሁለተኛ የዓለም አቀፉ ምላሽ ዛሬ አይደለም ድሮም ቢሆን በጣም ቀርፋፋ ነበር ማለት የፔፋር ማን የመጣው ከ15 አመት በኋላ ነው እና ያ ሁሉ ህዝብ ካለቀ በኋላ ነው መምጣቱ ጥሩ ነው ያ ሁሉ ህክምና ማግኘቱ ጥሩ ነው ግን ሁሉ ጊዜ በዚህ ላይ መተማመን አንችልም ዘግይቶ ነው የመጣው እሱ ነው ግን ዓለም ላይ የራሳቸውን አቋም የወሰዱ አገሮች ነበሩ በኤድስም ላይ ለምሳሌ ኩባን ብንወስድም ባል አሁን በዓለም ላይ ዝቅተኛ ኤድስ እንትን ስርጭት ካላቸው ውስጥ ኩባ አንዷ ናት ምንድነው ያደረጉት መጀመሪያው ነው በሽተኞች ሲመጡ አከለሉና ማጥናት ጀመሩ ምን እንደሆነ ሳይታወቅ ያን እንግዲህ ሁሉ ሂማን ራይት መናምን ጮኸ ነገር ግን የኢኮኖሚ ኢምባርጎ አለባቸው በከምስራቅም ከመዕራብ ያላቸው ግን ይነሱ አገራቸውን ለማዳን ማድረግ የሚገባቸውን አደረጉ ከዓለም እጅግ ከፍተኛ ውጤት ካገኙት ውስጥ ከማንም ያላነሱ እነሱ ናቸው። የገንዘብ ጉዳይ አይደለም። ፐብሊክ ሄልዝ ነው የሚሰራው። ፐብሊክ ሄልዝ በሚባልበት ጊዜ አገሬን ለማዳን የሚያስፈልገውን ነገር ሁሉ አድርግ ያለው ወይ ነው ጥያቄው። ይሄ ደግሞ ለአይሮፕላን አብራንትን ኤርላይንስ የሚለቀቅ አይደለም። ለዚህ ኃላፊነቱም ተጠያቂው መንግስት ነው። እና ምንድነው ምን ማድረግ አለብኝ የሚለውን ጥያቄ ዓለም ውስጥ ብዙ አንገብጋቢ ጥያቄዎች አሉ። በየሪጁን የጸጥታም የምንም የራሃብም የብዙ ነገሮች አሉ። አሁን እኔ እንደሚታየኝ የዘመናችን ጥያቄዎች የዘመናችንና የዚህ ያሁኑ ጊዜ አንገብጋቢ ዓለማችን አንገብጋቢ ነገሮችን ራንክ አድርግ ቀደም ተከተል አውጣ በባል እንደዚህ ነው ማለት። አንደኛ የኢቦላ ቫይረስ ወረርሽኝ ነው። ሁለተኛ የኢቦላ ቫይረስ ወረርሽኝ ነው። ሶስተኛ የኢቦላ ቫይረስ ወረርሽኝ ነው። ከዛ በኋላ ነው ሌላውን ማሰብ። እና እዚህ ላይ ምናደርገው በእነዚህ በቀናት በወራት ውስጥ ምናደርገው እንደ ዓለም አቀፉ ብቻ አይደለም በየግልም በየሀገሩም ምናደርገው ነው ወደፊቱን መጪውን ጊዜ የሚወስነው። ምክንያቱም የዓለም እንቅስቃሴ ከባድ ነው። በቅድም እንዳልኩት የMSF ፕሬዝዳንት በመጀመሪያው ለመሪው ስብሰባ ያደረገው በመጀመሪያው ሴንተሳይዝ ነው ቃል ከዳናዎቻችሁ ለጋስ ቃል ከዳናችሁን እንቀበላለን ወደረ የሌለው ውሳኔዎቻችሁም በጣም ጥሩ ናቸው ግን ውጤት የሚያመጣው የዛሬው ነው ያሁኑ ነው ድርጊት ብቻ ነው ያን ነው ሆኖ ተመልካቾቻችን እንደ ተመለከታችሁት ጉዳዩ በጣም አሳሳቢ ነው። ዶክተር አሸናፊ እንዳለው ይህ ቀዳሚ ትኩረት ሊሰጠው
ቀዳሚ የሆነ ጥንቃቄ ሊደረግበት ቀዳሚ የሆነ ቅንጅት ያስፈልጋል የርስ በርስ ትብብር ያስፈልጋል ሀገር ከሀገር ጋር ትብብር ያስፈልጋል በተለይም በሀገራችን እንኳን ብንወስደው ከፍተኛ የሰዎች ዝውውር የሚታይበት የኢትዮጵያ አየር መንገድን የትራንስፖርት እንቅስቃሴያችንን እንደገና ማየት ይኖርብናል በዚህ ረገድ በተለይ እንደ ኢትዮጵያ አየር መንገድ የመሰለው ድርጅታችን ደግሞ በምን ሁኔታ ላይ ነው ያለው ምን አይነት ጥንቃቄ ያደረገ ነው የጤና ጥበቃስ በዚህ በኩል የተቋቋመው ግብረ ኃይል ምን አይነት ስራ እየሰራ ነው በአገልግሎት ቁሳቁሶች በማቅረብ ረገድ በተለይም ታማሚዎችን ማከላ አድርጎ እነሱን የሚታከሙበት ቦታ በማዘጋጀት በምን አይነት ሁኔታ ላይ ነው ያለው አንድ ብሔራዊ ኮሚቴ ተቋቁሟል ይህ ብሔራዊ ኮሚቴ በምን ስራ ላይ ነው ያለው እስካሁን በኢትዮጵያ ያለው ሁኔታ ምን ይመስላል እንዳልነው እንግዲህ በመጪው ሳምንት እንግዲህ አዲስ አበባ የሚገኙት EBS ኮረስፖንዳንስ ትኩረት ያደርጉበታል ሳምንትን ደግሞ እንመለስበታለን ከሚመለከታቸው ክፍሎች ያሉትን መረጃዎች ለማሰባሰብ እንሞክራለን እንግዲህ ለዛሬ አሁን በዚህ ላይ ያለው ሁኔታ ይህን ይመስላል ጉዳዩ እስካላበቃ ድረስ በዚህ ጉዳይ ላይ ሰፊ መረጃዎችና ተንታኔና ዘገባዎች ይኖሩናል ሌሎችም የህክምና ባለሙያዎችን ለማሳተፍ እንሞክራለን እንግዲህ እዚህ ላይ ገተዋለሁ ጉዳዩ ገና የሚያበቃ ስላልሆነ ወደ ቀጣዩ ዝግጅት ነው መወስዳችሁ ቀጣዩ ዝግጅታችን ትኩረት የሚያደርገው በተለይም ኢትዮጵያ የኢትዮጵያ ምግብ በተለይም በሜንስትሪም ተብሎ በሚጠራው በአሜሪካ ከፍተኛ በስፋት ሊገኝ በሚችል አንድ ትልቅ መደብር ውስጥ የኢትዮጵያ ምግብ አቅርቦት በዚህ ሳምንት ታይቷል ይህ ምግብ በተለይም የኢትዮጵያ የተለያዩ ዶሮ ወጥ እንዲሁም የተለያዩ የአትክልት ምግቦች ለተጠቃሚው በጥራት የሚያቀርብ አንድ ድርጅት በአንዲት ኢትዮጵያዊ አማካኝነት ይፋ ሆኗል ሰሞኑን እዛ ተገኝቼ የነበረ እንግዲህ አብረን እንከታተለው የኢትዮጵያ ምግብ ከምግብ ቤትነት ወጥቶ በተለያዩ በአሜሪካ ግዛቶች ከ23 በላይ ትልልቅ መደብሮች ያለው ሆል ፉድ ከተባለው መደብር ውስጥ በስፋት እየተሰራጨ ነው ይሄ በጣም አስደሳችና በተለይም በኢትዮጵያ ምግብ በኩል አቅርቦት በኩል ትልቅ ስራ ነው ተብሎ ሊወሰድ የሚችል ነው የድርጅቱን ታሪክም እዚው ላይ እናጫውታቸዋለን በጣም ትልቅና ግዙፍ የሆነ ድርጅት ነው ለማንኛውም እስቲ ወደዛው እናመራለን በዚህ መሸጋገሪያ ይህንኑ ዝግጅት የቃኘሁበትን እንመለከታለን አብራችሁን ቆዩ የምትከታተሉት የእይታ ዝግጅታችንን ነው